አስፓልት ላይ ሳላስቦ እኔን አግኝቼው በአጋጣሚ ማለት ነው የሆነ ሱስ ተጠቀም ነበር ጫትና ሲጋራ መጠጥ እንዲሁ ከጎዳና ላይ ነው የመጣሁት ንግድ ነግር ነበር በልጅነቴ ቤተሰቦቼ በህይወት ሳይኖሩ ሲቀሩ ነው ወደ ጎዳና የወጣሁት ስራውን ትቼ ሰፈር መዋል ጀመርኩ መንጃ ፈቃድ በዚህ በማህበሩ ምክንያት መንጃ ፈቃድ ይጠፍቶ እየወጣልኝ ነው ያለው ህይወት ለኔ ያው ብታስቸግርም መኖር ያስፈልጋል ብዬ ነው የምለው አይምሮ ችግር የለብኝም ያው ሱሱ ነው ወደ ጎዳና እንድወጣ ያደረገኝ ሳላስበው ነው ከዛ ሱሱ ወደዛ አስፓልት ላይ ተገኘሁት እሱ በቃ ያሳዝነኛል ጫት ሲጋራ መጠጥ ተጠቀም ነበረ ሰላም ጤና ይስጥልን ጉደኛ ቲቪ አድማጭ ተመልካቾች እንደምን አላችሁ አሁን የምገኘው ሰሊሆን የአእምሮ ህሙማን መርጃ ማህበር ውስጥ ነው እዛ የተገኘሁበት ዋናው ምክንያት ደግሞ ለመጎብኘት ሁለተኛ ደግሞ ከስራ አስኪያጁ ጋር ለመወያየት ነው የሆነ ችግር ደርሶባቸዋል የሚል ነገር ሰምተናል አዳራሹን ወይም ያሉበትን ቦታ ልቀቁ እየተባሉ ስለሆነ ስለሱም እንግዲህ ስራ አስኪያጁ የሚለን ይኖራል በሁለተኛው ምዕራፋችን ደግሞ የህይወት ገጻቸው የሚያካፍሉን በአይምሮ ህመም ምክንያት እዚህ ተቋም ውስጥ ያሉትን ደህና ናቸው አሁን ተሽሏቸዋል አገግመዋል ከተባሉት ጋር ደግሞ የማደርገው ቆይታ ይኖረኛል እሱ እንድትከታተሉ ኮዲሁ እጋብዛለሁ መናፍሳህ ነኝ አብራችሁን ቆዩ ሰላም እንደምን አለ? እግዚአብሔር ይመስገን። እንተዋወቅ እስቲ ማልበል? አስጨነቅ ያስራት ይባላል። እንግዲህ አሁን የተገናኘነው ሰሊሆን የአይምሮ ህሙማን መርጃ ማዕከል ውስጥ ነው። ወደዚህ ማዕከል እንዴት ልትመጣ ቻልክ? ወደዚህ ማዕከል ልመጣ የቻልኩበት ሁኔታ አስፓልት ላይ ሳላስበው እኔን አግኝቼው በአጋጣሚ ማለት ነው የሆነ ሱስ ተጠቀም ነበር ጫትና ሲጋራ መጠጥ እሱ ነገር በዛ የበዛ ይመስለኛል ሳላስበው አስፓልት ላይ ወጣሁ አስፓልት ላይ ራሴን ያስተዳደርኩ በሚክ የሚባለው ስራ አስኪያጁ አስፓልት ላይ አግኝቶኝ የሰፈር ልጅ ነው እኔ ጋር ብትኖር ይሻላል ብሎኝ እዚህ አስፓልት ከምትኖር ብሎ ይዞ ይመጣ አስፓልት እንግዲህ አስፓልት ላይ ከመውጣት በፊት ህይወትህ እንዴት ነበር በምን መልኩ ነበር የምትኖረው አስፓልት ላይ ከመውጣቴ በፊት ንግድ ነግር ነበር በልጅነቴ ንግድ እየነገርኩ ለቤተሰቦች የምረዳለው ራሴን ማስተዳደር ነበር ንግዱን በመሃል አቋረጥኩትና መኪና ላይ ረዳትነት ጀመርኩ ረዳትም እየሰራው እንደዚሁ ረዳትነትንም ደግሞ አቋርጬ ወደ ድለላነት ገባው በእንደዚህ በሶስቱ አይነት ሁኔታዎች ነበር ራሴን ሳስተዳድር የነበረው በእንደዛ ነበር አስተዳድር የነበረው ስራውንም ተውኩት ስራውን ትቼ ሰፈር መዋል ጀመርኩ ለምን ተውከው አላወኩም በምን ምክንያት ተወው አላወኩም ከዛ በኋላ ወደ ሱሱ ጋር ገብቼ ነበር ይመስለኛል ወደ ሱስ ጫት ምናምን መቃም ማለት ነው ከዛ ፒያሳ ላይ ያገኘሁት እኔነቴን ማለት ነው ፒያሳ አስፓልት ላይ ከማን ጋር ነበር መጀመሪያ የምትኖረው ቤተሰቦች ጋር ነበር የምኖረው የት ናቸው ቤተሰቦች ቤተሰቦች ቀጨኔ ነው የሚኖሩት እሺ ከዛ አስፓልት ላይ ወደኩ በእንደዚህ አይነት ሁኔታ አስፓልት ላይ ከመውጣት በፊት ቤተሰቦች ሊያገኙ ሊረዱ አው ይሞክረው ነበር የተወሰነ ጸበል ምናምን ነገር ወስደው ነበር በጸበልም አልሆነም ከዛ በኋላ ነው ወደ አስፓልት ይወጣሁት የት ነበር የምትማር የነበረው የምማር የነበረው ቀለሞቁ ትምህርት ቤት እሺ አንደኛ እንትን ሃይ ስኩል ደግሞ ትቅደም 9ኛ ክፍልን ተምሬያለሁ ከዛ በኋላ ነው ያቋረጥኩት ትምህርቴን ህይወት ላንተ ምንድነች? ህይወት ለኔ ያው ብታስቸግርም መኖር ያስፈልጋል ብዬ ነው የምለው። መራራነቱ ቢበዛም ከመራራነቱ ደግሞ ጎን ጣፋጭነትም አላት ህይወት። ቢመርም አስተምራሽ የምታልፈው ነገር አለ። እንዳይረሱ የሚያረጉ ጠባሳዎችም ይኖራሉ። ያን ሁሉ ግን ችሎ ህይወት
መኖርን ትፈልጋለች ብዬ እምገምታለሁ። እጅግ በጣም የሚያሳዝን ነገር ምንድነው? ሲበህይወት ውስጥ ከገጠመ የሚያሳዝን ነገር ሳላስበው እዛ ውስጥ መገኘቴ አሁን እስካሁን ድረስ አንዳንዴ ያነሳውና መልስ አጣለታለሁ። ተሽሎኛል አሁን አውቃለሁ። እዚህ ውስጥ እየረዳኋቸው እገኛለሁ። አገልግሎት አገለግላለሁ። ከመጣሁም ቆይቻለሁ። ቶሎ ማልተብለስ ወደ 5 አመት 6 አመት ይሆነኛል። ማህበሩ ሲቋቋም ጀምሮ እዚሁ ነው ያለሁት። ስራ ሰራለሁ፣ አገልግሎት አገለግላለሁ። ግን ያ የሚቆጨ ነገር ሳላስበው ገብቶሻል። ሳላስበው ከዛ ሱሱ ወደዛ አስፓልት ላይ ተገኘሁት። እሱ በቃ ያሳዝነኛል። የሱስ ምክንያት ነው እንጂ አንተ ያምሮ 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 ችግር የለብኝም። ሱሱ ነው። ሱሱ ሲበዛ ቀን በቀን ሲጋራ ማጨስ፣ መጠጥ መጠጣት፣ ጫት መቃ ተደራረበና በቃ ከስራም ውጪ ሆኖ መቋቋም አልቻልኩም። ወደ አስፓልት ወጣሁ። ለወጣቱ ምን ትመክራለህ? ለወጣቱ የምመክረው ወደ እንደዚህ አይነት ሱስ ውስጥ እንዳይገባ ነው። ሁለተኛ ስራዎቹን በአግባብ መስራት እንዳለባቸው። ስራ ካልተሰራ ምናልባት ነገ ከነገ ወዲያ ልሰራው እችላለሁ ተብሎ ዛሬ ስራን ካልሰሩ ነገ ከነገ ወዲያ መመለስም ላይኖር እንደሚችል ነው እየገባኝ የመጣሁት ማለት ነው። ህልምህ ምንድን ነው? እስኪ ወደፊት ወደፊት ያው ከእግዚአብሔር ጋር መኖር ነው ህልሜ። ወደፊት ከእግዚአብሔር ጋር መኖር ነው። እዚህ እያገለገልኩ ከዚህ ከጨረስኩ በኋላ ወደ ቤተ ክርስቲያን ሆኜ ከእግዚአብሔር ጋር እንደኖረው ፍላጎቴ ህይወት መመስረት፣ ትዳር መያዝ። አይ እሱ አብቅቷል። አሁን ወደ እግዚአብሔር ነው ያለሁት። ምን በቃ ገና እኮ ልጅ ነህ። አይ አልፏል፣ እድሜም ስላለፈ ከእግዚአብሔር ጋር ደግሞ ለእግዚአብሔር ደግሞ የሚሰሩ ስራዎች ይኖራሉ። ገብቶሻል? እነዛን ስራዎች አታው ሲለኝም ሳልተው ቀርቼ ይሆናል ሱሱን። ገብቶሻል? አስፓልት ላይ የወጣሁት በራሴ እንትን እንጂ እግዚአብሔርም ሳያዝንብኝ አይቀርም። ለእግዚአብሔር ባገለግል ይሻላል በሚል ነው። እጅግ በጣም አመሰግናለሁ። እሺ፣ እኔም አመሰግናለሁ። ማን ልበል እንተዋወቅ እስቴ? ስሜ ፍሳ ሞገስ እባላለሁ። እሺ፣ ወደዚህ ማዕከል ከመግባት በፊት እስቲ ያለውን የህይወት ውጣ ውረድን አጫውተን። የህይወት ተሞክሮዬ በጣም ብዙ ነገር አለ በህይወት ውስጥ። ደስታም አለ መከራም አለ። እነዛ ውስጥ እኔ የተገኘሁበት ምክንያት እንዲሁ ከጎዳና ላይ ነው የመጣሁት። ጎዳና ላይ ከመውጣት በፊት የት ነበርክ? ቤተሰቦቼ ጋር ነበርኩ። የት ነው ቤተሰቦች የነበሩት? ቀጨኔ መድኃኔዓለም። እሺ። እዛ አካባቢ መኪና አጥብ ነበር። እሺ። ረጅም ዓመት መኪና አጥብ ነበረ። ከቤተሰቦቼ ጋር እያለ መልካም ህይወት ነበረኝ። ከዛ በኋላ ነው ቤተሰቦቼ በህይወት ሳይኖሩ ሲቀሩ እኔ ወደ ጎዳና የወጣሁት። ከእናቴ ጋር ነበረ የምኖረው። እህት ወንድሞች የለሁም? አሉ፣ እነሱ አሉ። ሊረዱ አልቻሉ? ታናናሾች ናቸው፣ አቅመ አዳም አልደረሱም። ስራም የሌላቸውም ስለሆነ እነሱ እኔ ነበርኩ ማስተዳደራቸው። እየሰራውን መኪና እያጠብኩኝ ምናምን እኔ ነበርኩ ማስተዳደራቸው እና ለዛ ነው። ስለዚህ በምን ምክንያት ነው ታዲያ አሁን ወደዚህ ማዕከል የመጣኸው? ጎዳና ላይ ያለው ሚኪ፣ ያው የዚህ ማህበሩ መስራች አቶ ሚኪያስ፣ እሱ ነው ወደዚህ ማዕከል ውስጥ እንድገባ ያደረገኝ። ከገባውም 5 ዓመት ሆኖኛል። አሁን በመልካም ሁኔታ ላይ ይገኛለሁ። ያው ለሌላውም ተሞክሮ እንደሆንለት እየፈለገ ነው። ጥሩ ስራ ላይ ያስይዘኝም እየሞከረ ነው። ያው ድሮም አሽከረክር ነበረ፣ መንጃ ፈቃድ ማውጥቼ ነበረ፣ ታክሲ አሽከረክር ነበረ። ያንን ስራ እየሰራው ነበረ፣ ቤተሰቦቼን ማስተዳደር የነበረው እና አሁን መንጃ ፈቃድ በዚህ በማህበሩ ምክንያት መንጃ ፈቃድ ጠፍቶ እያወጣልኝ ነው ያለው። ያን አውጥቼ ወደዚህ ስራ ድርጅት ውስጥ እንድቀጠር እየፈለገ ነው አሁን ያለው። ያምህ ነበረ? አይምሮ ወይ አይምሮ ችግር የለብኝም። ያው ሱሱ ነው ወደ ጎዳና እንድወጣ ያደረገኝ። ከዛ በጣም ሱስ ነው የነበረብህ? አዎ፣ ጫት፣ ሲጋራ፣ መጠጥ ጠቀም ነበረ። እነዛ ሲበዙ ያው ወደዛ ውስጥ ይገፋፋሻል። ገብቶሻል? አይምሮ እንከን ውስጥ ይገባ ይከታል። ይሄ ሱስ በህይወት ላይ ምን አመጣብህ? ምን አይነት ተጽዕኖ አመጣብህ? አዎ ያው ከብዙ ከማህበራዊ ህይወት ውስጥ ያወጣል።
ما برايوت قدايوت يا قارتال كبزو سوتش كا كومنيكيتوتش قارتالون لا تجنان يا درجال تيناني قدر يا زونا غروتشين أكسيدنت استنتني أنا هذا قاستي كذا ولا زيهو تندت كبايا من الدنيا فافا زيهو سوسوست ياو عن الدنيا بيسبوتشين ساعات بكا بالناس هذا المكنيات كا وهتوتشين من دموتشين نسون تندايلو نيم رجودانا وتشاچو غوتا تزان አሁን እህት ወንድሞች ታናናሾች ምን ላይ ምን ሁኔታ ላይ እንዳሉ ታውቃለህ? አዎ እንገናኛለን ይመጣሉ ይጠይቁኛል እኔም ሲደውሉልኛል እንገናኛለን። እስቲ መልክተን አስተላልፈላችሁ ምን እንደምትላችሁ? አሁን በመልካም ሁኔታ ላይ ይገኛለሁ እግዚአብሔር የተመሰገነ ሚኪን ያቆይልኝ እሱ መልካም ሁኔታ ላይ ነው ያለው ቤተሰቦቼንም ይርኩ እንድጠይቅ ያደርገኛል እህት ወንድሞቼንም እንድረዳ ያደርገኛል ያቦ ማህበሩ ምክንያት ይረዳሉ እኔም እዚህ እየተረዳው ነው ያለሁት። እግዚአብሔር ይስጥልኝ አመሰግናለሁ። እንግዲህ አንተ ወደዚህ ማዕከል የመጣኸው ህይወትህም እንዲመስቀልቀል ሊለቻለው እንግዲህ የተለያዩ ሱሶች ውስጥ በመግባት ሲጃራ ጫት በመጠቀምህ ነውና ለወጣቱ ምን መክታ አስተላልፋለህ? እስቲ ወጣቱ ወደዚህ እንዳይገባ መከረውን ነገር ቢኖር ሱስ ጎጂ ነገር እንደሆነ ከስራ እንደሚያፈናቅል ከማህበራዊ ህይወት እንደሚያጎድል ነው ይሄንን መከረው ወደዛው ውስጥ እንዳይገቡበት ነው። ጉዳና ያወጣል ጤና ይጎዳል ብዙ ነገር እንከንስት ይከታልና ይሄን እንዳያድርጉ ነው መመክረው ይሄን ወደዛ ውስጥ እንዳይገቡ መከራለሁ ይሄን። እሺ እጅግ በጣም እናመሰግናለን። ውድ አድማጭ ተመልካቾቻችን እንግዲህ በህይወታችን ውስጥ ሁለት ነገሮች ቦታ ይይዛሉ ውልደትና ሞት ነው። በዛ መሃል ደግሞ እጅግ በጣም ብዙ የህይወት ውጣ ውረዶችን እናሳልፋለን። የህይወት ገጾቻችንም በዛው ልክ ደግሞ የተለያዩ ይሆናሉ። እነዚህ ሰዎችም የህይወት ገጻቸውን በዚህ መልኩ አካፍለውናል። ውድ አድማጭ ተመልካቾቻችን አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ሐሳብ አስተያየቶቻችሁን ኮሜንት ላይ አስፍሩልን። ቸርን ሰንብት። Thank you.